በፊት እህቴ እኔ እውነት ከልብ ነው ምንም ምናገርሽ ማለት ነው በዚህ ያለባብስ ምሽንን በርግጥ አላቀውም ይደረሰችው ላዲት አምላክ ላንቺ ትድረስልሽ ከማለት ነው እውነት የዚች ልጅ በዚህ በድረገጽ የተለቀቀውን የልብስ አለባበስ ሳይ ወደ ኋላ የተመለስኩ ነው ራሴ ማለት ሁላችንም እንደዛ ነው ኩልና ለናሰብ የሚገባው እንጂ አረ አውቶዶክስን ታሰድባለች እንዴ ትላለች ማነና ያንዳንድክ ማነ ራስን ወደ ኋላ ዞር ብለ ወይ ቆምክበት ነው ወይ ከፊት ለፊትሽ ያስቀመጥሽውን አስቢ እሷን ከመናገርሽ በፊት እህቴ እኔ እውነት ከልብ ነው ምንም ምናገርሽ ማለት ነው በዚህ ያለባበስ ምሽንን በርግጥ አላቀውም ቅርታ ለኔ ደረሰችልኝ ወላዲት አምላክ ትድረስልሽ እህቴ ትድረስልሽ ፈጥና ትድረስልሽ ለብሶ መታየቱና አምላክ መቀየሙ ከባድ ነው ስምሽን የሚያጠፉ እጅግ ብዙ ነው በአሁን በስንቱ ፋይሉስ ተቀምጠሻል መሰለሽ ያን ሁሉ አንሽልኝ አምላክናት በያት ተንበርከኪና ልጅሽን አስቀይም ያለው ይቅር በይኝ በያት አማልጅኝ ወለድሽ ለምኝልኝ በያት ታነሳለች እንዳልኩሽ እኔ አንቺን ይሄ ብዬ ልናገርሽ አልችልም ለኔ ደረሰችው ላዲት አምላክ ላንቺ ትድረስልሽ ከማለት ውጪ ቃል የለኝም ከብራቲ ወደርማጮች ሄዳና ኮኔክሽን ነው ያለስስት ያለገደብ ትላለ በሚሊዮኖች እንደመጣለን ተጠራጠራለ አልጠራጠርም ዘዶ ነነነነና ዘዶ ና ማጀከ ድርሽው ነይ አርብ ካልተመቸሽ ቅዳም ማጣን ወገን ማጣናል ብለናል እንደናችሁ አርማጮቻችን ቆንጆ ጊዜ ኮሜዲያዝ ዶ ሳቂታ ድርሹናት ዋ ድርሹ የቦንቃዬ ያቺ ጀልቴ አረንዳ ጠፍደረነ በሞቴ የተባለልኝ ህመትቻለው ጫታው እንዳምር ዝድዋን ይዣለው እኔም አልቀረሁም ህመትቻለው ካለ ዘዶ ካለች ድርሹ አዘን ይጠፋል እዛ ምን ፈላ ልጅ ወተላጋባ ፈልጋለሁ አንተ ቅለታም ማስተካ ያላማጥክ ነው እንደ ትዳርጋ ብቻ መጠይቀው እንደዚህ ነው እንዳለ ተረጋሺ እኔ ኮ ማስተካ ማኝ ኮ መጠጥ ስለጠጣው ነው ጥራሽ አረቃምና አረቀን አንቃረ መተናዋንን ምጨቃጭቀኝ አሐረ እኔ እኮ መጠጥ መጠጣው ጭፈራ ቤት ስገባ ብቻ ነው አለ አሃ እሽኮለለም ትላለህ አሐረ እኔ እኮ ጭፈራ ቤት መግባት የጀመርኩት ከወይኒ ቤት ከተፈታው ጀምሮ ነው ሌባ አንተ ሌባ ሞላጭ ልጄን ሰርቀ ልታበላ አፈራ አባ ናዝ እዚጋ ሁለት ያ ተቆርጣ ላቆርጥ ምን አባውን ነው እዚህ መጣ ና እኔን ያየ ከመሞት በፊት ምትናዘዘው ነገር ካለ ለቤተሰብ ምትናገረው ነገር ካለ ከዚህ ጩ ይራውጣናውን ጨንጓራን ከወጣውት ባ ይሄው አሁን ተቀርጻል ከዚህ በኋላ ተከሰሳለ ሄደ መሞት ነው በቃ ሰላም እንዴት ናችሁ ዘይቱና ልጅሽ ከዋናው ስቱዲዮ ከሎሚቲው በቀጥታ ከሳምንቱ ምናምን ይያልኩኝ ወደ ገደለው ስገባ ምን ነበር ጥያቄያችሁ አሉ ያ ምን ታናችሁ ወይ በጣም ትሉናላችሁ ኮሜንት ላይ እንግዲህ ምላሹን ለማቅረብ እንግዲህ እንደምታዩት ዘይዶ ትንሽ ሄደት ብሏል ያ እሷን ቁመት ትንሽ ለምትበልጠኝ ታላቅ ትመስላለች ትልቅ ልመስል ትችላለች ነችም ግን እኔ አመት ከ ስምንት ወር በጣታለሁ ለቱ ቀነስኩ እና በቃ እኔ ታላቅ ያው ታላቅ መሆኗን በዚህ ቻጋጣሚ ልነግራችሁ ፈልጋለን እና አመሰግናለን